ጤናስጥልን ማህሌ ሰለሞን ባላለሁ ቤተክርስቲያናችን ላዘጋጀችው የኮረብታው ጫፍ ፕሮጀክት ድጋፍ እንዲውል ታስቦ የተዘጋጀው ጳውሎስና መልዕክታቱ የጥናት መምሪያ መጽሐፍ በይፋ ስርጭቱን ጀምሯል። በሰረተ ክርስቶስ ቤተክርስቲያን አምስት መጽሐፍ ወገንቺ ወሮንጌል ቤተክርስቲያን ሶስት መጽሐፍ በድጋሚ በዚህ እግዚአብሔር ቤት ስራ ላይ አብራችሁን ለሰራችሁ በተለያየ መልኩ ከጎናችን ለቆማችሁ ግለሰቦች ቤተክርስቲያናቶች ሁሉ በዚህ አጋጣሚ ምስጋናችንን እናቀርባለን። ጌታ ዘመናችሁን ሁሉ ይባርክ። እንደሚታወቀው የዚህ መጽሐፍ ዓላማ ለቤተክርስቲያን አስተማማኝ ማረፊያ እንዲሆን ታስቦ የተዘጋጀ ስለሆነ ይህንን መጽሐፍ ለመግዛት ቃል የገባችሁ አብያተ ክርስቲያናቶች ለማድረስ የተዋቀረ ኮሚቴ ስላለ ባዘዛችሁበት ልክ በየቦታው ባላችሁበት ቦታ ኮሚቴው ያደርስላችኋል። ይህንን ሁለት ዓላማ የያዘ መጽሐፍ ለመግዛት እና የቤተ ክርስቲያንን ስራ አብሮ ለመስራት የምትፈልጉ ሰዎች ስክሪኑ ላይ በመታገኙት ስልክ ቁጥር ደውላችሁ እንድታገኙን እንጠይቃችኋለን።